سلام سلام እንዴት ናችሁ የአብረን እንደደግ የዩቲዩብ ቻናል ቤተሰቦች እንኳን ደህና መጣችሁ ዛሬም በተለየ አሪፍ ቱቶሪያል መጥቻላችኋለሁ ዛሬ ማሳያችሁ እንግዲህ ኮምፒውተራችሁን የትም ቦታ ኢንተርኔት ያለበት ቦታ ሆናችሁ በስልካችሁ እንዴት ሪሞትሊ አክሰስ ማድረግ እንድትችሉ ነው ማንኛውንም ኮምፒውተራችሁ ላይ የምትሰሩትን ስራ በስልካችሁ ሌላ ቦታ ሆናችሁ መስራት ትችላላችሁ ይሄን ላሳያችሁ የፈለኩበት ምንድነው በተለይ ደግሞ ኮምፒውተራችሁ የሆነ ቦታ ላይ ቁጭ ብላችሁ ቢበላሽባችሁ ሌላ ሰው ከውጭ እንዲረዳችሁ ብትፈልጉ ወይም ደግሞ እንዲያስተካክልላችሁ ብትፈልጉ help ለማድረግ ወይም ደግሞ እንዲስተካከልላችሁ ስትፈልጉ እርዳታ ለማግኘት ምን ታደርጋላችሁ ሪሞትሊ እናንተን ኮምፒውተር አክሰስ ያደርጉታል ወይም ደግሞ እናንተ የሌሎችን ኮምፒውተር ቤታችሁ ቁጭ ብላችሁ አክሰስ ማድረግ ትችላላችሁ ይሄን ለማድረግ የሚጠምና ከእናንተ የሚጠበቀው ወይም ደግሞ ሊኖራችሁ የሚገባው ኢንተርኔት ብቻ ነው ራይት ሶ ሐሳቤን ወዳችሁታል ብዬ አስባለሁ እንግዲህ ማሳያችሁ ምንድነው አፕሊኬሽን አለ ይሄን አፕሊኬሽን ኮምፒውተሩ ላይም ስልኩ ላይም እንጭናለን በስልኬ ይሄን ኮምፒውተር እንዴት አድርጌ እንደምቆጣጠረው አሳያችኋለሁ ወይም ደግሞ ኮምፒውተር ላይ ሁኜ ስልኬን እንዴት አክሰስ ማድረግ እንደምችል አሳያችኋለሁ ቦታ አይገድበውም ቦታ በጭራሽ አይገድበውም የትም ቦታ ሆናችሁ ኢንተርኔት ኮኔክትድ ከሆናችሁ ይሄን ኮምፒውተር አክሰስ ማድረግ ትችላላችሁ ማለት ሶ አሁን ቀጥታ ወደ ቪዲዮውና ወደ ሶፍትዌሮቹ ወስዳችኋለሁ እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ ኦኬ እንግዲህ መጀመሪያ ላይ ብዙ ነግሬያችኋለሁ ምንድነው የምናደርገው ኤኒ ዴስክ የምትባል በጣም ፍሪ የሆነ ሶፍትዌር አለች እቺ ሶፍትዌር በጣም ቀላል ነች ድራይቨር አትፈልግም ኒት ፍሬምወርክ አትፈልግም ቀጥታ ዳውንሎድ አድርገን ፕላይ ማለት ብቻ ነው ወይም ደግሞ ኦፕን ማድረግ ብቻ ነው የሚጠበቅብን ሶስቱን ዳውንሎድ እናደርጋለን ያደረኩኝ ነው ሶ ኤኒ ዴስክ ፍሪ ዳውንሎድ ይለኛል ኤን ፍሪ ዳውንሎድ ለዋለሁኝ በዌብሳይቱ መግባት እንችላለን ኤኒ ዴስክ .com anydesk.com anydesk.com ላይ ነው የገባሁት so download now ላለው እዚህ ጋር download now አፕሊኬሽኑን በስልክና በኮምፒውተር ከሁለቱም ላይ ነው የምንጭነው so download አድርጋታለሁኝ so በጣም ትንሽ ስለሆነች እንብላልሽ open in folder አልኩኝ እዚህ ጋር download እናለች right click አድርጌ run as administrator yes ነው የምትሉት እና ከስልካችሁ ላይ የምትጭነው application ራሷን ነው የምትጭኗት so አሁን ከኮምፒውተር ላይ የተጫነሽ ነው አልጨረሰችም so እዚህ ጋር መጣና ኢንስታል ይላል እዚህ ጋር አይት እዚህ ጋር ኢንስታል ይላል ኢንስታል ኤኒ ዴስክ ኦን ዚስ ዲቫይስ ይላል ይሄን ክሊክ አደርጋለሁ so accept and install so install እንላለን እዚህ ጋር install so install አድርጎ ጨርሶልኛል get started ልለዋለሁኝ checking for new version ያለን አፕዴት ቼክ ያደረገ ነው so እዚህ ጋር የኔን የኮምፒውተሩን እንትን እዚህ ጋር ያመጣልኛል አሁን አድሬስ ያለኝ ይሄ አድሬስ ምንድነው የኔን ኮምፒውተር አክሰስ እንዲያደርጉ ሌሎች ሰዎች እኔ ይሄን መሰጣቸው ቁጥር ነው ይሄን ሰጣቸው የኔን ኮምፒውተር ይሄን አክሰስ ማድረግ ይችላሉ ማለት ነው እኔ ደግሞ የሌሎችን አክሰስ ለማድረግ እዚህ ጋር የነሱን ቁጥር አስገባለሁ ማለት ነው right so አሁን ምን አድርጋለሁ ቀጥታ ከስልኬ ሄድና ይሄን ቁጥር አስገባለሁ ኮምፒውተሩን አክሰስ አድርጋለሁ ሶ በተመሳሳይ ከስልኬ ላይ ሄዳለሁ ኦኬ አሁን ስልኬ ላይ መጣሁ ኤኒ ዴስክ ከዚህ በፊት ጭኛለሁ ነገር ግን ምን ካልጫናችሁት እናንተ ለመጀመሪያ ጊዜ ፕሌይ ስቶር ላይ ሄዳችሁ ኤኒ ዴስክ ብላችሁ ዳውንሎድ ታደርጋላችሁ እዚህ ጋር ፕሌይ ስቶር ትመጣላችሁ ዘን ኤኒ ዴስክ ልክ ኮምፒውተሩ ላይ ጫናናት አፕሊኬሽን ስልካችን ላይ እንጭላለን ኤኒ ዴስክ anydesk በቃ anydesk ብቻ ብላችሁ ብትጽፉ ይመጣላችኋል so anydesk አሁን እኔ ስለ ጫንኩት ከዚህ በፊት open ብሎ መጥቶልኛል anydesk remote ይላል so እቺን open እላለሁኝ so እናንተ አድ አድርጋችሁ ትጭኑታላችሁ ይሄን okay እላለሁኝ so አሁን የስልክ አድሬስ ይሄ ነው እዚህ የስልክ አድሬስ እዚህ ጋር አለ ይሄን አሁን የስልክን አድሬስ ከኮምፒውተር ላይ አድርጌ ስልክን አክሰስ ማድረግ ይችላልው ማለት ነው ወይም ደግሞ የኮምፒውተሩን ይሄን አድሬስ ከስልክ ያስገባለሁ መጀመሪያ እስኪ ኮምፒውተሩን በስልክ አክሰስ ላድርገው ሶ አሁን ሪሞት አድሬስ ይላል እዚህ ጋር ምንድነው የማደርገው የኮምፒውተሩን ቁጥር አስገባለሁ እዚህ ጋር ስልክ ላይ ማለት ነው ስልክ ላይ አስገባለሁ 181 626 626 547 ስፔሱን አንጠቀመው 547 ዘንችን የቀስት ምልክቷን ጭጫናታለሁ ሶ ይሄን ክሊክ አረጋለሁ ይሄንም ክሊክ አረጋለሁ ያው ለመጀመሪያ ጊዜ ስለሆነ ነው ሶ ምን አደረገ ከኮምፒውተሩ ላይ ምን መጣልኝ አክሰፕት አድርገው ይያለኝ ነው ሶ አክሰፕት ለዋለሁ ራይት
accept አልኩት ሶ አሁን ሁሉም አክቲቭ ይሆናልኝ ነው ያው ለመጀመሪያ ጊዜ ስለሆነ እንደዚህ ጠይቃቸዋል በቃ አሁን ከስልኬ ላይ ምን ሆኗል ኮምፒውተሩ መጥቶ አክሰስ እየተደረገ ነው ያለው ሶ አሁን ከስልኬ ኮምፒውተሩን ዙም እያደረኩኝ እንደፈለኩ መቆጣጣር እችላለሁ ማለት ነው እንደምታዩት አሁን ስታርት ላይ እየገባው ነው ከስልኩ ላይ ነው ያለሁት ከስልኩ ላይ ገባለሁ ሶ የፈለኩት ነገር መክፈት እችላለሁ ማለት ነው ራይት የፈለኩት ነገር መክፈት እችላለሁ እንዲሁም ደግሞ ሎግ አውት ሸት ዳውን የፈለኩት ነገር ማድረግ እችላለሁ አሁን እዚህ ጋር ፓወር ላይ መጥቼ ሸት ዳውን ማድረግ የፈለኩት አያችሁት አሁን እን ሸት ዳውን የሚለውን ብነካው ሸት ዳውን ይሆናል ሶ ሌሎችንም ማንኛውንም ስራ መስራት እችላለሁ ማለት ነው ሶ አሁን ፉል አክሰስ አለኝ ማለት ነው በስልኬ ነው አክሰስ እያደረኩት ያለሁት ሶ አሁን ሌላ ብራውዘር መጠቀም ብፈልግ አሁን እዚህ ጋር ክሮሙን ከፍታለሁ ክሮምን ከፍትና የፈለኩት ነገር ዙም እያደረኩ ስልኬ ላይ መስራት ወይም ደግሞ መጻፍ እችላለሁ ማለት ነው አሁን በስልኬ ነው አክሰስ እያደረኩ ያለሁት አይ ቲንክ አሁን ተረድታችሁኛል ያስባለሁ በተመሳሳይ ደግሞ አሁን ይሄን ካንስል እንብለው ዲስኮኔክት ልበለውና ዲስኮኔክት ልበለው አሁን ስልኩንም አክሰስ ማድረግ ከፈለኩኝ ምንድነው የማደርገው እዚሁ ላይ መጣና የስልኩን አድሬስ እዚህ ጋር አስገባና ሪሞትሊ አክሰስ ማድረግ ማለት ነው ራይት ሶ አሁን የስልኩን ደግሞ ምን አደርጋለሁ እጽፋለሁ የስልኩን አድሬስ እጽፋለሁ 611 የስልኩን ማለት ነው 497 497 611 497 880 880 ሶ ይሄን ካረኩኝ በኋላ እዚች ጋር መጣና ኮኔክት ወይም ጎ ለዋለሁ ማለት ነው ከሁለት አንዱን ይሄን ይችላል አሁን ቼክ ይያረጋል ቼክ ያረገ ነው ከስልኬ ላይ መጣልኝ አይ አም አዌር ኦፍ ሪስክስ ዱ ኖት ሾው ዚስ አገን ይላል ሶ አክሰፕት ነው አለ መጀመሪያው መርጬ አክሰፕት ወይም ይሄን ሁሉንም ማስልካችን ላይ ፐርሚሽን እንሰጣዋለን ዘን አክሰፕት ስታርት ነው በቃ አሁን ምን ሆነ ስልካችንን በኮምፒውተራችን ፉሊ አክሰስ ያደረግን ነው ማለት ነው ስልካችን ፉሊ አክሰስ ያደረግን ነው ስለዚህ አሁን ስልካችንን በኮምፒውተራችን አክሰስ ማድረግ ይችላል ማንኛውንም ነገር ከስልኬ ላይ ቱቶሪያል ማሳየት ከፈለኩኝ ቱቶሪያል ማሳየት ይችላልው እንዲሁም ደግሞ ቪዲዮ ማሳየት ከፈለኩ ቪዲዮ ማሳየት ይችላልው ስለዚህ በቀላሉ ስልኬን በኮምፒውተሬ አክሰስ ማስደረግ ይችላል ማለት ነው አይ ቲንክ ይረዳችኋል ብዬ አስባለሁ ሌሎች ስራዎችንም በስልክም በኮምፒውተርም ኢንተግሬትድ አድርጋችሁ መስራት ስትፈልጉ በዚህ መልኩ ሪሞትሊ ኮኔክት ማድረግ ትችላላችሁ ማለት ነው አሁን ኮምፒውተር ላይ ሆኜ ስልኬን አክሰስ አድርጋለሁ ኮኔክት ካደረኩኝ በኋላ አሁን ስልኬን ማንም ይዞት ቢሄድና ምን ያደረገ እንደሆነ ኢንተርኔት ኦንላይን እስካለ ድረስ ማየት መከታተል ይችላል ማለት ነው ራይት አሁን ስልኬ ላይ አሁን ስልኬን አሁን ሂጄ እየተጠቀምኩ ከሆነ ሪሞትሊ በዴስክቶፕ እየተቆጣጠርኩት ነው ቴሌግራምም ልግባ ምንም ልግባ ኤቭሪቲንግ ምን እንደምሰራ እንትን ማለት ይችላል ማለት ነው ሶ በዚህ መልኩ ኮኔክት ማድረግ ትችላላችሁ አሁን ይሄን ዲስኮኔክት ስታደርጉ እንደምታደርጉት እዚሽ ጋር ከዋናው ሆም ላይ ተመጡና እዚህ ጋር መታችሁ ዲስኮኔክት ማድረግ ትችላላችሁ ሪኮኔክት እና ዲስኮኔክት ላይ ይሄ ቀድም ያቋረጥነው ነው ሶ እዚህ ጋርም ገብታችሁ ኤግዚት ማለት ትችላላችሁ ኤግዚት ሶ አሁን ዲስኮኔክት ሆኗል ማለት ነው አውቶማቲካሊ ይሄንም እንግዲህ ከዚህ መውጣት ትችላላችሁ ሌላ ጊዜ መልሳችሁ ኮኔክት ማድረግ ስትፈልጉ ኤኒ ዲስክ የምትለዋንችን ስታርት ላይ ሄዳችሁ መልሳችሁ ከፍታችሁ ኮምፒውተሩና ስልኩን ኦንላይን ኢንተርኔት ላይ ካረጋችሁ በኋላ ኮኔክት ማለት የሚጠበቅባችሁ ያስታውሰዋል ቁጥሩን ኮኔክት ስትሉት ድጋሚ መልሶ ኮኔክት ያደርግላችኋል ማለት ነው ሶ በዚህ ካላደረገ ያው ቁጥሩን ከስልካችሁ ላይ ኤኒ ዲስክ ትከፍቱና ቁጥሩን መልሳችሁ ኮኔክት ማድረግ ነው ቁጥሩን አስገብታችሁ ማለት ነው አይ ቲንክ ይረዳችኋል ብዬ አስባለሁ ሌላ ጊዜ በሌላ ቱቶሪያል እንገናኛለን የዛሬውን ቪዲዮ በዚህ ጨረስኩኝ አዲስ ከሆናችሁ ሰብስክራይብ ማድረግ አትርሱ ቤተሰብ ከነበራችሁ ደግሞ ለሌሎች ሼር ማድረግ የመፍትሄያቸው አካል ሁኑ ከአብረን እንደግ ዩቲዩብ ቻናል አብራችሁ ቆዩት እንደግነኝ በሌላ ቱቶሪያል እስከምንገናኝ ቻው ቻው ቤተሰብ ከአብረን እንደግ ካርታችን አንድ ነው ካርታችን